ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ተገናኘን። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዛሬ ፕሮግራማችን በርከት ያሉ ሐሳቦችን ወደ እናንተ የምናደርስ ይሆናል። በተለይ ትላንትና ሲጠበቁ የነበሩ የተወዳጁ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ትላንትና ቀጥለው ተደርገዋል። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን እናነሳለን። በተለይ አዲሱ አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ቤት የመጀመሪያ ጨዋታቸውን ትላንትና ከኢፕስዊች ታውን ጋር ማድረግ ችለዋል። ጨዋታውንም እንግዲህ አንድ ለአንድ በሆናቸው ውጤት ነው ማጠናቀቅ የቻሉት። ከትናንትናው ጨዋታ ጋር አያይዘን የምናነሳቸው ነጥቦች አሉ። ሌላኛው ሊቨርፑል ያደረገው ጨዋታ ነው። የሊጉ መሪ ሊቨርፑል ትናንትና ጨዋታውን አድርጎ እሱም እንግዲህ ድል የቀናውን ውጤት ነው ትናንትና ማስመዝገብ የቻለው። እንግዲህ በዶሚኒክ ሶቦዝላይ ግብ ቀዳሚ ሆነው ነበር፣ ነገር ግን ሁለት ግቦች ተቆጥሮባቸው 2-1 ሲመሩ ነበር። ሳላህ ባስቆጠራቸው ሁለት ግቦች 3-2 አሸንፈው ትናንትና ጨዋታውን መውጣት ችለዋል። ከሁለተኛ ደረጃ ላይ ካለው ማንቸስተር ሲቲ በ8 ነጥቦች እንዲርቅም አድርጎታል የትላንትናው ድል። ከትላንትናው ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። በሌሎች ሊጎችም ትናንትና በርከት ያሉ መርሃ ግብሮች ተደርገዋል። የእነሱን የጨዋታ ውጤቶችም እንዲሁ አካተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ። ቪዲዮችንንም ላይክ እያደረጋችሁ ለቻነላችን አዲስ ከሆናችሁም ሰብስክራይብ እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፏድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። ትላንትና የኢትዮጵያ ፕሪሚየር ሊግ ሁለት ወሳኝ መርሃ ግብሮች ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶች በማስታወስ ነው የዛሬን ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪሚየር ሊግ 8ኛ ሳምንት መርሃ ግብር ትላንትና ቅዱስ ጊዮርጊስ ከሲዳማ ቡና ጋር ያደረጉትን ጨዋታ 1-1 በሆናቸው ውጤት ትላንትና ጨዋታቸውን አጠናቀዋል። ሲዳማ ቡና ተከታታይ ሁለተኛ ጨዋታቸውን ነው ማሸነፍ ያልቻሉት። በዚህ መሰረትም ሲዳማ ቡና በ13 ነጥቦች ሁለተኛ ደረጃ ላይ ሲቀመጥ፣ ቅዱስ ጊዮርጊስ ደግሞ በ11 ነጥብ ስድስተኛ ደረጃ ላይ ተቀምጧል። ሌላኛው ትናንትና የተደረገው የ8ኛው ሳምንት መርሃ ግብር ኢትዮጵያ መድንን ከአዳማ ከተማ ጋር ያገናኘው ጨዋታ ነው። ይህ ጨዋታ ደግሞ 2-0 በኢትዮጵያ መድን አሸናፊነት ነው የተጠናቀቀው። የኢትዮጵያ መድንን የድል ግቦች ረመዳን የሱፍ እና መሐመድ አበራ ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። በጨዋታው በኢትዮጵያ መድን በኩል ዋንጫ ቱት እንግዲህ እንዲሁ ደግሞ ሚሊዮን ሰለሞንም በቀይ ካርድ ከሜዳ የወጡ ተጫዋቾች ሆነዋል። በተጨማሪም በአዳማ ከተማ በኩል ደግሞ ፍቅሩ አለማየሁ በቀይ ካርድ ከሜዳ የተሰናበተ ሌላኛው ተጫዋች ነው። ኢትዮጵያ መድን በ12 ነጥቦች አምስተኛ ደረጃ ላይ ተቀምጠዋል። አዳማ ከተማ በ8 ነጥቦች 12ኛ ደረጃ ላይ የተቀመጠ ቡድን ሆኗል። ኢትዮጵያ ንግድ ባንክ ከኢትዮጵያ መድን፣ አዳማ ከተማ ደግሞ ከኢትዮጵያ ቡና በቀጣይ የሚያደርጓቸው መርሃ ግብሮች ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትላንትና በአውሮፓ ታላላቅ ሊጎች እጅግ በርከት ያሉ የሚጠበቁ ጨዋታዎች ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግም በተመሳሳይ ትላንትና ሁለት መርሃ ግብሮች ናቸው የነበሩት። እንግዲህ ሁለቱም ተጠባቂ ጨዋታዎች ነበሩ። አንደኛው ሊቨርፑል ያደረገው መርሃ ግብር ነው። ይህ ጨዋታ ከሳውዝሃምተን ጋር የተደረገ ጨዋታ ነው። እንግዲህ ሊቨርፑል የሊጉን መሪነት እየመራ ስለሚገኝ ከዚህ ጨዋታ ጋር በተያያዘ በርካቶች ይጠብቁት ነበር። በተለይ የሊቨርፑልን ጨዋታ ሲከታተሉ ነበር። ሌላኛው ማንቸስተር ዩናይትድ እና ኢፕስዊች ታውን ያደረጉት መርሃ ግብር ነው። ይህ ጨዋታ ደግሞ ከአዲሱ አሰልጣኝ ሩበን አሞሪም ጋር በተያዘ በርካቶች ይህንን ጨዋታ ሲጠብቁት እንደነበር መረዳት ይቻላል። እናት እነዚህ ሁለት ጨዋታዎች ናቸው ትላንትና የተደረጉት። ቅድሚያ የተደረገውን የሊቨርፑል ጨዋታን በማንሳት እንጀምር። ሊቨርፑል ትላንትና እንግዲህ ጨዋታውን ማሸነፉን ተከትሎ መሪነቱን ያስቀጠለበትን ውጤት ነው እንዲሁ ያጠናከረበትን ውጤት ነው ትላንትና ማስመዝገብ የቻለው። 12ኛ ሳምንቱ ላይ በደረሰው የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር ሊቨርፑል ትላንትና ከሳውዝሃምተን ጋር ያደረጉትን ጨዋታ በተለይ በሴንት ሜሪ የተደረገ መርሃ ግብር ነው። ሊቨርፑሎች 3-2 በሆነ ውጤት ጨዋታውን ማሸነፍ ችለዋል። የሊቨርፑልን የማሸነፊያ ግቦች መሐመድ ሳላ ትላንትና ሁለት ግቦችን አስቆጥሯል። አንድ ከፍጹም ቅጣት ምት ነው ማስቆጠር የቻለው። ሌላኛውን ጎል ደግሞ ዶሚኒክ ሶቦዝላይ ነው ማስቆጠር የቻለው። አርምስትሮንግ እና ፈርናንዴስ ለቅዱሳኖች እንግዲህ ከሽንፈት ያልታደጉ ግቦችን ማስቆጠር ችለው ነበር። በቅድሚያ ዶሚኒክ ሶቦዝላይ ነው ጎል ያስቆጠረው። 1-0 ሊቨርፑሎች ሲመሩ ነበር። ከዛ ግን አርምስትሮንግ በፍጹም ቅጣት ምት፣ ሌላኛው ደግሞ ፈርናንዴዝ በጨዋታ ግቦችን አስቆጥረው 2-1 ሲመሩ ነበር። ነገር ግን ሳላ ባስቆጠራቸው ሁለት ግቦች ጨዋታውን 3-2 አሸንፈው ወጥተዋል። ሞሐመድ ሳላ በውድድር ዓመቱ 10ኛ የፕሪምየር ሊግ ግቡን ነው ትላንትና ማሳረፍ የቻለው። ግብጻዊው የፊት መስመር ተጫዋች ሞሐመድ ሳላ በውድድር ዓመቱ በሊጉም
16 የግብ ተሳትፎችንም ማድረግ የቻለ የመጀመሪያው ቀዳሚ ተጫዋችም እንዲሆን አድርጎታል። ሊቨርፑል በፕሪሚየር ሊጉ ያለመሸነፍ ግዝጋሴያቸውንም አሁንም ወደ 8 ጨዋታዎች ከፍ ማድረጋቸውን የተመለከተው 31 ነጥቦችን ሰብስበው አንደኛ ደረጃ ላይ ተቀምጠዋል። በቀጣይ ሊቨርፑል ከማንቸስተር ሲቲ ጋር እጅግ ወሳኝ የሚባለውን የፕሪሚየር ሊግ ጨዋታ ሳምንት እሁድ የሚያደርግ ነው የሚሆነው። የመርሲሳይዱ ክለብ ሊቨርፑል የትላንትናውን ጨዋታ ማሸነፉን ተከትሎ እንግዲህ ከተከታዩ ማንቸስተር ሲቲ ያለውን የነጥብ ልዩነትም ወደ 8 ከፍ ማድረግ ችሏል። በሊቨርፑል በሊጉ ታሪክም ከ12 ጨዋታዎች በኋላ ብዙ ነጥቦችን የሰበሰበ ሁለተኛው ክለብ መሆን ችሏል። ከዚህ በፊት ማንቸስተር ዩናይትድ በ1993 በአሰልጣኝ ሰር አሌክስ ፈርጉሰን እየተመራ እንግዲህ 9 ነጥቦችን በመሰብሰብ ቀዳሚው ክለብ እንደነበር እናስታውሳለን። ማንቸስተር ዩናይትድ በዛን ዓመት የፕሪሚየር ሊግ ዋንጫንም እንዲሁ አሳክተው እንደነበር እናስታውሳለን። በተጨማሪም ኔዘርላንዳዊው አሰልጣኝ አርነ ስሎት በሊጉ ታሪክም በትንሽ ጨዋታ 10 የሊጉ ድሎችንም ማሳካት የቻሉ ቀዳሚው አሰልጣኝ ያደርጓቸዋል። አሰልጣኝ አርነ ስሎት ከጨዋታ በኋላ ሀሳባቸውን ሰጥተዋል። ጥሩ ነገሩ በድጋሚ ተፋልመናል፣ ነገር ግን በእኛ 18 ያርድ ሳጥን ውስጥ የደረሱት ሁለት ጊዜ ብቻ ነው። በአጠቃላይ እኛ የበላይ ሆነን ነበር፣ ነገር ግን በውጤቱ የተነሳ ከባድ መስሎ ተሰምቶን ነበር ሲልም ነው አርነ ስሎት የተናገረው። በዋንጫ ፉክክር ውስጥ ማንቸስተር ሲቲ እንደ ዋና ተፎካካሪ ታየዋለህ ወይ ተብሎ ሳላህ ተጠይቆ ነበር። በእርግጠኝነት ማንቸስተር ሲቲ ማንቸስተር ሲቲ ነው። በአሁኑ ጊዜ አስቸጋሪ ጊዜ ውስጥ ናቸው፣ ነገር ግን ሁልጊዜም ተመልሰው መምጣት ይችላሉ። ጥሩ አሰልጣኝና ድንቅ ተጫዋቾች ያሏቸው በሚቀጥለው ሳምንት እንደምናሸንፋቸው ተስፋ አደርጋለሁ ሲል ነው ሀሳቡን የሰጠው። ይህንን የተናገረው መሐመድ ሳላህ ነው። ሌላኛው ምሽት ላይ የተደረገው ጨዋታ ነው። ማንቸስተር ዩናይትድ እና ኢፕስዊች ታውን ያደረጉት መርሃ ግብርም ትናንትና ሲጠበቁ ከነበሩ ጨዋታዎች መካከል አንደኛው ነው። ይህ ጨዋታ እንግዲህ በብዙ አንግል በጣም ተጠባቂ ነበረ። ማንቸስተር ዩናይትዶች አዲሱን አሰልጣኝ ሩበን አሞሪምን ከቀጠሩ በኋላ ያደረጉት የመጀመሪያ ጨዋታ ነው። ፖርትማን ሮድ ላይ የሚደረግ መርሃ ግብር እንደነበረ እናስታውሳለን። ምሽት 1:30 ሲል ነው የጨዋታም ትላንትና የተደረገው። የሩበን አሞሪሙ ማንቸስተር ዩናይትድ ትላንትና የመጀመሪያ ጨዋታውን አድርጎ 1-1 በሆናቸው ውጤት ነው ጨዋታውን ማጠናቀቅ የቻለው። በሩበን አሞሪም ስር ማንቸስተር ዩናይትድ ጎል ለማስቆጠር በጣም ጥቂት ደቂቃዎች ብቻ ወይም 1 ደቂቃ ከምናምን ላይ ነው ጎል የተቆጠረው፣ ማርከስ ራሽፎርድ ያስቆጠረው ጎል። ነገር ግን ማንቸስተር ዩናይትድ ማሸነፍ አልቻለም፣ ነጥብ ተጋርቶ ነው የወጣው። በ12ኛው ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ያደረገውን ጨዋታ 1-1 በሆናቸው ውጤት አጠናቋል። የማንቸስተር ዩናይትድን ግብ ማርከስ ራሽፎርድ ሲያስቆጥር ደግሞ ሁቺንሰን የኢፕስዊች ታውንን የአቻነትን ግብ በግሩም ሁኔታ ትላንትና ማስቆጠር የቻለ ተጫዋች ነው። በትላንትናው ጨዋታ አንድሬ ኦናና እጅግ አስገራሚ ሴቮችን ሲያደርግ ተመልክተነዋል። በተለይ እሱ ያዳናቸው ኳሶች ለማንቸስተር ዩናይትድ ውጤት ይዞ ለመውጣት ቢያንስ አንድ ነጥቡን ይዞ ለመውጣት አደረጋቸው እንጂ ምናልባት ጎል ሊቆጠርባቸው የሚችሉ አጋጣሚዎች ተደጋጋሚ ጊዜ ተገኝተው ነበር። ነገር ግን አንድሬ ኦናና ጥሩ ነገሮችን ትናንትና ማሳየፍ ችሏል። ማርከስ ራሽፎርድ ከ8 ጨዋታዎች በኋላ ወደ ግብ አስቆጣሪነትም መመለስ የቻለበት ነው። እንግዲህ ማንቸስተር ዩናይትዶች በውድድር ዓመቱ ያደረጋቸውን እንግዲህ 12 ጨዋታዎች ማሸነፍ የቻሉት አራቱን ነው። በአራቱ ተሸንፈው በአራቱ ደግሞ ነጥብ ተጋርተው ወጥተዋል። ማንቸስተር ዩናይትድ 16 ነጥቦችን ይዞ 12ኛ ደረጃ ላይ ተቀምጠዋል። ኢፕስዊች ታውን በ9 ነጥቦች 18ኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ኖቲንግሃም ፎረስት ከኢፕስዊች፣ ማንቸስተር ዩናይትድ ደግሞ ከኤቨርተን ጋር ጨዋታውን የሚያደርግ ይሆናል። ጨዋታውን ለማሸነፍ በቂ አልነበርንም ብሏል ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም በትናንትናው ጨዋታ ያሳዩት ብቃት ጨዋታውን ለማሸነፍ በቂ እንዳልነበር ይገልጻል። ተጫዋቾች የቻሉትን አድርገዋል ያሉት አሰልጣኙ፣ ነገር ግን ጨዋታውን ለማሸነፍ ከዚህ በላይ ደግሞ ማድረግ ይገባናል ሲሉ ነው የተደመጡት። አሰልጣኙ አክለውም ውሳኔዎች ላይ ችግር እንዳለባቸው በመግለጽ በዚህ ላይ ልንሻሻል ይገባልን ብሏል። በሀሳቡ በስፖርቲንግ ሊዝበን በነበረኝ የአራት ዓመታት ቆይታ ከሚዲያ ጋር ካደረሱኝ ቆይታዎች በላይ በዚህ ሳምንት ብዙ ንግግሮችን አድርጌያለሁ ሲልም ነው እንዲሁ የተደመጠው። የኢፕስዊች ታውኑ የመሃል ሜዳ ተጫዋች የሆነው ሳም ሞርሲ ቡድናቸው በማንቸስተር ዩናይትድ ጨዋታ ላይ ማሸነፍ እንደሚገባው ገልጿል። ቡድናችን አስደሳች እንቅስቃሴን አድርጓል ያለው ሳም ዋርሲ የዘንድሮን ይህንን ጨዋታ ማሸነፍ ይገባን ነበር ሲል ነው በውጤቱ ደስተኛ ለመሆናቸውን የገለጹት። የኢፕስዊች ታውኑ አሰልጣኝ ኬረን ማኬና በበኩላቸው ፉክክር የታየበት ጨዋታ ነው፣ የትኛውን ቡድን ሊያሸንፍ ይችል ነበር በማለትም ነው እንዲሁ ሀሳቡን የሰጠው። ትናንትና የተደረገው የእንግሊዝ ፕሪምየር ሊግ ሁለት ወሳኝ መርሃ ግብሮች እነዚህን ነው የሚመስሉት። በሌሎች ሊጎችም ትናንትና ጨዋታዎች ቀጥለው ተደርገዋል። ለምሳሌ በስፓኒሽ ላሊጋ
ትላንትናም የተደረገ መርሃ ግብር አለ። ኦሳሱና እና ቪያሪያል ጨዋታቸውን አድርገው ማንም ሳያሸንፍ ጨዋታው 2-2 በሆናቸው ውጤትን የጠናቀቀው፣ ስቪያ ደግሞ እንዲሁ ራዮ ቫይካኑን ያስተናገደበት ጨዋታ ትላንትና ተደርጓል። በራሞን ሳንቼስ ፒዥዋን የተደረገ መርሃ ግብር ነው። ይህንን ጨዋታም ሲቪያ 1-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። ሌላኛው ሊጋኔስን ከሪያል ማድሪድ ጋር ያገናኘው ጨዋታ ነው። ይህ ጨዋታ እንግዲህ በሊጋኔስ ሜዳ የተደረገ መርሃ ግብር ነው። እንግዲህ ሪያል ማድሪዶች በተለይ ደግሞ የባርሴሎና ንጥብ መጣልን ተከትሎ ሪያል ማድሪድ ጨዋታውን ማሸነፍ የግድ ይጠበቅበት ነበር። የትናንትናውንም ጨዋታ እንዲሁ ማሸነፍ ችሏል። 3-0 በሆነ ውጤት ነው ማሸነፍ የቻለው። ኬሊያን ኤምባፔ፣ ፌዴሪኮ ቫልቬርዴ እና ጁድ ቤሊንግሃም ግቦቹን ያስቆጠሩ ሶስቱ ተጫዋቾች እንደሆኑ ነው መረጃዎቹ የሚያሳዩት። በሌሎች ሊጎችም ጨዋታዎች ተደርገዋል። በፍሬንች ሊጓን ሊል ትናንትና ሬንስን 1-0 በሆነ ውጤት ማሸነፍ ችሏል። ሊ ሃርቬይ ናንተስን 2-0 በሆነ ውጤት ያሸነፈበት የትላንትና መርሃ ግብር ነው። ኦንዤ ደግሞ አንጀርስን 1-0 በሆነ ውጤት ትላንትና ማሸነፍ ችለዋል። በጀርመን ቦንደስሊጋ ደግሞ ማይንዝ ሆልስቲን ኪንን 3-0 በሆነ ውጤት ትላንትና ማሸነፍ ችለዋል። ቦሪሲያ ሞንቸግላድባህ ከሳንት ፓውሊ ጋር ምን ጨዋታቸውን አድርገው ቦሪሲያ ሞንቸግላድባህ 2-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። በጣሊያን ሴሪኤም እንዲሁ የተደረጉ መርሃ ግብሮች አሉ። ዤንዋና ካግሊያሪ ጨዋታቸውን አድርገው ነበር። ይህንን ጨዋታ 2-2 በሆናቸው ውጤት ያጠናቀቁት ፊዮረንቲና ኮሞን 2-0 በሆነ ውጤት ትናንትና ማሸነፍ ችለዋል። ከዛ በተጨማሪ ደግሞ ሌላኛው ትናንትና ሲጠበቅ የነበረው ጨዋታ የናፖሊና የሮማ ጨዋታ ነው። ይሄ ጨዋታ በዲየጎ አርማንዶ ማራዶና ስቴዲየም የተደረገ መርሃ ግብር ነው። ናፖሊ በሮሜሉ ሉካኩ ጎል ጨዋታውን 1-0 በሆነ ውጤት ታሸንፎ መውጣት የቻለበትን ውጤትን ያስመዘገበው። ቶሪኖ እና ሞንዛ ደግሞ ጨዋታቸውን 1-1 በሆነ ውጤት ማጠናቀቅ ችለዋል። አርሰናልን የተመለከቱ መረጃዎችን እናንሳ። በዘንድሮ የውድድር ዓመት በሁሉም ውድድሮች ላይ በአርሰናል አንድ ጎል ለማስቆጠር የሚፈጅባቸው አማካይ ደቂቃዎች የተጫዋቾች ይፋ ተደርጓል። በዚህ መሰረትም ትንሽ ደቂቃ የሚወስድበት ኢታን ንዌኔሪ እንደሆነ ነው መረጃዎች የሚያሳዩት። በእርግጥ ሌሎቹ በርከት ያሉ የተሰላፊነት ደቂቃዎችን አግኝተው ነው ጎሎችን ያስቆጠሩት። ሊያንድሮ ትሮዛርድ ለምሳሌ በዚህ ውድድር ዓመት 2 ጎሎችን ያስቆጥሯል። 475 ደቂቃዎች ይፈልጋል ማለት ነው ጎል ለማስቆጠር፣ ቢያንስ አንድ ጎል ለማስቆጠር። ሌላኛው ጋብሪኤል ማርቲኔሊ ነው፣ 3 ግቦችን ያስቆጠረው 375 ደቂቃዎች ይፈጅበታል። ቡካዮ ሳካ ሌላኛው ነው፣ 5 ግቦችን አስቆጥሯል 252 ደቂቃዎች ይፈልጋል። ካይ ሃቨርትስ 7 ግቦችን ያስቆጠረ ተጫዋች ነው፣ 203 ደቂቃዎች ይፈልጋል። ኢታን ንዌኔሪ ደግሞ 4 ግቦችን ነው እስካሁን ማስቆጠር የቻለው፣ ነገር ግን አንድ ጎል ለማስቆጠር እስካሁን 60 ደቂቃዎች ብቻ ነው እየፈጁበት የሚገኘው በአቬሬጅ። አርቴታ በማርቲን ኦዴጋርድ እና በሳካ መሃል ያለውን ጥምረት ይናገራል። ይህ እነሱ ኬሚስትሪ ነው። አንዳንድ ጊዜ ቡድን ውስጥ ሁለት በጣም የሚግባቡ ተጫዋቾች ይኖራሉ። በፍጥነት ይግባባሉ፣ አይን ላይ ነው የሚተያያሉ፣ በጨዋታ ውስጥም ይናበባሉ። ይህ በሁለቱ ላይ ብቻ ሳይሆን በሌሎቹም ላይ ይታያል ሲል ይናገራል። የእነርሱ መግባባት ደግሞ እና መዋሃድ ለእኛ በጣም አስፈላጊው ነገር ነው፣ ምክንያቱም በጨዋታው የተለየ ነገርን ይፈጥራሉ። የእነሱ ጥምረት በማግኘታችንም እድለኞች ነን ሲል ነው የተደመጠው ሚኬል አርቴታ። እንዲሁ አርቴታ ስለ ማርቲን ኦዴጋርድ ብቃትም ሲናገር ትልቅ ምስጋና ሊሰጠው ይገባል፣ ምክንያቱም ለአምስትና ለስድስት ሳምንታት ከሜዳ ርቆ ከባድ ጊዜን አሳልፎ አሁን ደግሞ በዚህ ብቃት እየተጫወተ ነው። የኦዴጋርድ ብቃት አያስደንቀኝም፣ ምክንያቱም በየቀኑ አየዋለሁ። በጨዋታው የሚያመጣው ጉልበት፣ ጨዋታውን የሚቆጣጠርበት መንገድና ደፋርነቱ ለእኛ የተለየ ጥቅም ይሰጠናል ሲልም ነው እንዲሁ ሀሳቡን የሰጠው ሚኬል አርቴታ። ሌላኛው ጋሪ ኔቪል ነው ሀሳቡን የሰጠው። ከዚህ በኋላ አርሰናልና ሊቨርፑል ምንም ሰበብ ማቅረብ የለባቸውም፣ ምክንያቱም ማንቸስተር ሲቲ በትልቅ ቀውስ ውስጥ ይገኛል። በተለይም ይህ አጋጣሚም ለአርሰናል ጥሩ ነው። በእኔ እይታ ይህ ዓመት የማንቸስተር ሲቲ ካልሆነ የአርሰናል መሆን እንዳለበት አምናለሁ ሲል ነው ጋሪ ኔቪል እንዲሁ የተናገረው። የስ የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፕሬንቶ ሳንቶ ሲናገሩ ለአርሰናል ትልቅ ክብር ልንሰጣቸው ይገባል፣ ምክንያቱም እነሱ ከኛ በብዙ ርቀትም የተሻሉ ቡድን ናቸው፣ ድሉም ይገባቸዋል ሲል ተደምጧል ኑኖ ኤስፕሬንቶ ሳንቶ። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ብሩኖ ፈርናንዴዝ ይናገራል። እኔ የትኛውም የመጫወቻ ቦታ ላይ ብጫወት ቶሎ የምላመድ አይነት ሰው ነኝ። በዚህ ክለብ ውስጥ ከዚህ ቀደም በስድስት ቁጥር በመስመር አጥቂነት እንዲሁም በመሀል አጥቂነት ሚና ተጫውቻለሁ። አሁን ላይ የኔ ምርጡ ቦታዬ በስምንትና በአስር እንዲሁም በስድስት ቁጥር ቦታዎች ላይ እንደሆነ ነው የሚታየኝ። በእነዚህ ቦታዎች ላይ ብጫወት የኔ ምርጡን ችሎታዬን ማውጣት እችላለሁ ሲልም ይናገራል ብሩኖ።
ሩበን አሞሪም ስለ አሌክስ ፈርጉሰን ይናገራል። ይሄ የተለየ ጊዜ ነው። የተለየ ማቀራረብ ይዤ መቅረብ አለብኝ። ያ ጊዜና አሁን ያለው ጊዜ ለየት ያለ ነው። እናም ደግሞ ሰር አሌክሳንደር ቻፕማን ፈርጉሰን እንደነበሩት አይነት ሰው መሆን አልችልም። ከተጫዋቾች የምጠብቀው ነገር የተለየ ነው። ስለዚህ ትኩረቴም እሱ ላይ ነው ሲልም የተደመጠው ሩበን አሞሪም። ጂኦቫኒ ኩንዳ ወደ ማንቸስተር ዩናይትድ ሊያመራ እንደሚችል እየተገለጸ ነው። ማንቸስተር ዩናይትዶች ተስፈኛውን ታዳጊ ጂኦቫኒ ኩንዳን ከስፖርቲንግ ሊዝበን የማስፈረም ፍላጎት እንዳላቸው በተደጋጋሚ እየተዘገበ ይገኛል። አንዳንድ ዘገባዎች እንደሚያመለክቱት ከሆነ ሩበን አሞሪም ማሰልጠኛ አድርጎ ከመሾሙ በፊት በተጫዋቹ እንግዲህ ፍላጎት እንደነበረውና ሲከታተለውም ቆይቷል። ሩበን አሞሪም ከቀድሞ ተጫዋቹ ጂኦቫኒ ኩንዳ ጋር በድጋሚ ለመስራትም ትልቅ እድል እንዳለው ነው ዘገባዎች የሚጠቁሙት። አንድ ጋዜጠኛ ጥያቄ ያቀርበለታል ለሩበን አሞሪም። በስፖርቲንግ ሊዝበን የአካዳሚ ተጫዋቾች ጋር በመስራት በጣም ስኬታማ ሰው ነህ። እዚህ ደግሞ በዩናይትድ ቤት በሚኖር ፕሮጀክት የአካዳሚ ተጫዋቾችን ምን ያክል ይጠቅመዋል ተብሎ ተጠይቆ ነበር ሩበን አሞሪም። ይሄ የማንቸስተር ዩናይትድ ፕሮጀክት ነው። በአሁኑ ጊዜም ለምንም ነገር ወጣት ተጫዋቾችን ከአካዳሚ ያስፈልጉናል። እነዚህ ተጫዋቾች በክለብ ውስጥ ያደጉ ስለሆኑ ክለቡን በደንብ ያውቁታል። ይህም የክለቡን ታሪክ ለመመለስ ይረዳናል። ሌላኛው ደግሞ የፋይናንሻል ፌር ፕሌይም ሆነ እንግዲህ ስለ የራስ ተጫዋቾች መጠቀምም ይኖርብሃል። ሁሉም ተጫዋቾችን ለመርዳት ሞክራለሁ፣ በተለይ ደግሞ የአካዳሚ ተጫዋቾችን ሲል ነው ሩበን አሞሪም የተናገረው። ሮይ ኪን ስለ ሩበን አሞሪም ይናገራል። በስፖርቲንግ እና በማንቸስተር ዩናይትድ የሚኖረው ፈተና ለእኔ አራምባና ቆቦ ነው። የምታወጣው ህግ ተመሳሳይ መሆን አለበት። ነገር ግን ማንቸስተር ዩናይትድ ከማንቸስተር ሲቲ እና ከሊቨርፑል ጋር ዳግም ተፎካካሪ ማድረግ በእግር ኳስ ህይወቱ የሚጠብቀው ትልቁ ፈተና ነው ሲልም ነው ሮይ ኪን ስለ ሩበን አሞሪም የተናገረው። እንደ ቀደሙ የዩናይትድ ተጫዋች እዚህ ተቀምጠን ስንነጋገር ለዩናይትድ ክብር መስጠት እንፈልጋለን። ዩናይትድ ወደ ቀደመ ቀድሞ እንግዲህ ማንነቱ ትልቁ ቦታው ተመልሶ እንዲፎካከር እንፈልጋለን። እንደ ቀደመው የማንቸስተር ዩናይትድ ተጫዋቾች ዳግም ወደ ዩናይትድ እንግዲህ የሚያሳዩበት ራሳቸውን የሚያሳዩበት እንዲሆንም በርካቶች እየተመኙ ይገኛሉ ብሏል። ሮይ ኪን ነው ይህን ሀሳብ የሰጠው። ሊቨርፑልን ደግሞ የተመለከቱ መረጃዎችን እናንሳ። ሜዳ ላይ ገብቶ ጨዋታ እስኪያደርግ ጊዜ ያስፈልጋል ብሏል። አርኔ ስሎት ስለ ሃርቪ ኤሊዮት ሲናገሩ ነው ጨዋታ እንዲጫወት ለማድረግ ትንሽ ጊዜ መጠበቅ አለብን ሲል ነው የተደመጠው። ሜዳ ላይ ጨዋታ እንዲጫወት ለማድረግ የተወሰነ ጊዜ ሰጥተን መጠበቅ አለብን፣ ነገር ግን ሃርቪ ኤሊዮት በመመለሱ በጣም እድለኛ ነን። በተለይም በመጪዎቹ ሁለት ሶስትና ወይም ደግሞ አራት ወራት ውስጥ የሚመጡት ጨዋታዎች ብዛት ምክንያት እንግዲህ የእሱ መመለስ ለእኛ አስፈላጊው ጥሩ ነገር ነው ሲል ነው የተደመጠው ስለ ሃርቪ ኤሊዮት ሲናገር አርኔ ስሎት። ሲቲ ነጥብ መጣሉ ለእኛ ግድ አይሰጠንም ብሏል አርኔ ስሎት። የሊቨርፑል አሰልጣኝ አርኔ ስሎት ቡድናቸው ሳውዝሃምተን ላይ እንግዲህ ማሸነፉን ተከትሎ ሀሳባቸውን ሰጥተዋል። ሳውዝሃምተንን በሊጉ ግርጌ ላይ ቢሆንም ማጫወታቸው ግን ከበድ ያለ ነው፣ ጨዋታውን ግን አሸንፈን መውጣት ችለናል ሲል ነው አሰልጣኝ አርኔ ስሎት የተናገረው። አሰልጣኙ አክለውም ስለ ማንቸስተር ሲቲ ነጥብ መጣል ተጠይቀውም የእነሱ ነጥብ መጣል ለእኛ ግድ አይሰጠንም ሲሉ ነው ሀሳባቸውን የተናገሩት። ቸልሲን እንመልከት። የአርሰናል የቀድሞ አማካይ ኢማኑኤል ፔቲት በዚህ ሲዘን ቸልሲ ለዋንጫ ፉክክር ይደግፈዋል። እስከ አሁን ድረስ እነዚህን ሁሉ ጨዋታዎች ከትልልቅ ክለቦች ጋር ተጫውተዋል። እናም በሶስተኛ ደረጃ ላይ ይገኛሉ። ከሊቨርፑልም በዘጠኝ ነጥቦች ብቻ ነው የሚርቁት የሚል አይነት ሀሳብን ሰጥተዋል። በውድድር ዓመቱ መጀመሪያ ላይ ከሲቲ ጋር ከባድ ጨዋታ ተጫውተዋል። መርሃ ግብሩን ስመለከትም ለዋንጫ ተስፋ እንዳላቸው አምናለሁ ሲል የተናገረው ኢማኑኤል ፔቲት ይቀጥልና በዚህ አቋም እስከ ገና ድረስ መቀጠል ከቻሉ ለዋንጫው ትልቅ ተፎካካሪና ስጋት ይሆናሉ ሲልም ነው እንዲሁ ኢማኑኤል ፔቲት ሀሳቡን የሰጠው። ስለ ሪስ ጄምስ አዲስ ነገር የለም ብሏል አሰልጣኝ ኤንዞ ማሬስካ ነው ይህንን ሀሳብ የሰጠው። ኤንዞ ማሬስካ ስለ ሪስ ጄምስ ጉዳት ተጠይቆ ምላሹን ሲሰጠው ሪስ ጄምስ እንግዲህ እስካን እስኪያደርግ ድረስ እንጠብቃለን፣ እናም እስካሁን ድረስ ስለ ጉዳቱ ምንም አዲስ ነገር የለም ሲል ነው የተደመጠው። ማሎ ጉስቶ ከእኛ ጋር ነበር፣ ነገር ግን በሌሊት ጥሩ ስሜት አልተሰማውም። ላቪ ኮልዊል እንዲሁ ታሟል። ፔድሮ ኔቶም ከብሔራዊ ቡድኑ ጋር ችግር ነበረበትና ምንም አይነት አደጋ ልንወስድ አልፈለግንም ሲልም ነው የተደመጠው። ኤንዞ ማሪስካም በተደጋጋሚ ሲናገር ሰምተነዋል። በፍጹም በፍጹም በካውንተር የሚቆጠሩ ጎሎችን እንደማይደግፍ ነው የሚታወቀው። ከብራይተኑ ጨዋታ በኋላ በውጤቱ ደስተኛ ቢሆንም በጨዋታዎች ግን ደስተኛ እንዳልነበር በርካቶች ያስታውሳሉ። በተደጋጋሚም ኤንዞ ማሬስካም ሆነ አዲሱ የዩናይትድ አሰልጣኝ ሩበን አሞሪም ሲናገሩ ምንሰማት አንድ ቃል አለች፣ አይደንቲቲ የምትል ቃል። ቡድኑ እንግዲህ የራሱ የሆነ የሚታወቅበት ማንነት እንዲኖረው የሁሉም አሰልጣኞች ፍላጎት ነው። ቡድኑ የራሱ ማንነትን ይዞ መጫወት አለበት ብለው እንግዲህ እነ ኤንዞ ማሬስካ ሲናገሩ በርካቶች ምንድን ነው ሊሉ ይችላሉ። ቸልሲዎች የሚጫወትበት የራሱ የሆነ ታክቲካዊ ወይም ቴክኒካዊ ስልቶችንና
አቀራረቦች ሊኖሩት ይገባል ማለት ነው። ለዛም ነው ቶድ ቦህሊ ማውሪዚዮ ፖቼቲኖን ያሰናበቱት። አንዱ ምክንያት የሚባለውን በዚህ ነው። የፖቼቲኖ ጊዜ ቸልሲ ጨዋታውን አብዛኛውን ጊዜ በከፍተኛ ቡድኖች ላይ አሪፍ ይጫወትና ከዝቅተኛ ቡድኖች ጋር ግን ይሸነፋል። ለዚህም እንግዲህ መመስከሪያው ባለፈው ዓመት ከቶፕ ሲክስ ቡድኖች ጋር 10 ጨዋታዎችን በሊጉ አድርገው በሰባቱ አለመሸነፋቸው ነው። ነገር ግን ዝቅተኛ ግምት የሚሰጣቸው ቡድኖች ጋር ቸልሲ ይቸገር ነበር። በ2023-24 እንግዲህ ከበርንሌይ ከሼፊልድ ጋርም እንዲሁ ያለውን ጨዋታ ማስታወስ በቂ ነው ተብሎ ይታሰባል። ከትልልቅ ቡድኖች ጋር ቸልሲ እንግዲህ ጥሩ ሆኖ ከዝቅተኛ ቡድኖች ጋር መጥፎ ይሆናል እንግዲህ የሚለው ጥያቄ ለመመለስም አሁን ላይ ቀላል ይሆናል። በካውንተር ስለነበር ጎሎች የሚያስቆጥሩት ፖቼቲኖ ቡድኑ ወደ ራስ እንግዲህ ሜዳ ክልል ተጠግቶ የሚከላከል ቡድንም እንዲህ ሲያጋጥማቸው ይከብዳቸዋል ካውንተሩ ስለማይሰራ። ነገር ግን እንደ ሲቲ ካሉ ቡድኖች ጋር ስትጫወት ግን በ2023-24 ከእንግዲህ ከፍተኛው ስለሚጫወቱት ካውንተር በጣም እንግዲህ ጥሩ እንደነበር ይገለጻል እና ማንነት ያላቸውም እንደሆነ ይታወቃል። ስለዚህ ኤንዞ ማሬስካም በቀጣይ ቡድናቸው የራሱን አይደንቲቲ እንዲኖረውም ፍላጎት እንዳላቸው ነው የሚነገረው። ቸልሲዎች በክረምቱ ቪክተር ኦሲሜንን አለማስፈረማቸው ጥሩ ነገር ነው ብሏል ዘ አትሌቲክ በመረጃው። ዲዲዬ ድሮግባ ለቸልሲ ባደረጋቸው የመጀመሪያዎቹ 57 ጨዋታዎች 23 ጎሎችን እንዳስቆጠረም ሲያዩት አንዳንድ ሰዎች እንግዲህ ሊያስገርም ይችላል። ኒኮላ ጃክሰን ግን በመጀመሪያዎቹ 57 ጨዋታዎች 24 ጎሎችን ነው ማስቆጠር እንደቻለም ሳይመን ጆንሰን መረጃውን ያጋራ። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ማንቸስተር ሲቲ ምንም እንኳን ኤርሊንግ ሃላንድ ቢኖረውም በአጥቂ ስፍራ ላይ ግን ተጨማሪ ሰው መጨመር እየፈለጉ ነው። አዲሱ የስፖርቲንግ ዳይሬክተር ሁጎ ቪየና ቪክተር ዮከርሽን ይፈልገዋል። ሆኖም ግን የ26 ዓመቱ ወጣት ለኖርዌያዊው እንግዲህ ተቀያሪ እንዳልሆነ ነው ማረጋገጫ የሚፈልገው። የቀድሞ የማንቸስተር ሲቲ ተጫዋች የነበረው ፈርናንዲኒሆ ይናገራል። አንድ ነገር መናገር አለብኝ። ማንቸስተር ሲቲ በፍጹም ለመጠራጠር አትሞክር። እርግጠኛ ነኝ በቅርቡ እንደሚያገግሙና ማንቸስተር ሲቲዎች እውነተኛ ጥንካሬዎቻቸውን ያሳያሉ ሲል ተደምጧል። ማንቸስተር ሲቲ በዴላፕ ኮንትራት ላይ በ20 ሚሊዮን ዩሮ መልሶ የመግዛት አንቀጽ ያስቀመጠ ሲሆን ይህንንም ገንዘብ በመክፈል ሊመልሱት ይችላሉ ሲል ነው ሰንዳይ ኤክስፕረስ የተባለው የመረጃ ምንጭ እየገለጸ የሚገኘው። ተጫዋቹ በዚህ ሲዝን በሊጉ በ11 ጨዋታዎች 6 ጎሎችንና አንድ አሲስት ደግሞ ማስመዝገብ የቻለ ተጫዋች ነው። የሪያል ማድሪድ ጉዳዮችን እናንሳ። ቪኒሲዮስ ጁኒየር ኮርተን ባህል ብለውታል ፍሎሬንቲኖ ፔሬስ። የሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬስ በክለቡ የቦርድ አባላት መደበኛ ስብሰባ ላይ ንግግር አድርገዋል። ፕሬዚዳንቱ በንግግራቸው ቪኒ ጁኒየር የዓለማችን ምርጡ ተጫዋች ነው፣ ክለባችን በሱ ይኮራል ብለዋል። ኬሊያን ምባፔ ወደ ክለባችን የመጣው እንግዲህ ከዚህ በፊት ባሳየው አስደናቂ ብቃት ነው። እሱ ከወዲሁ ዋንጫ እንድናሸንፍም ረድቶናል ብሏል። ጉዳቶች ለቡድናችን ፈተና ሆነዋል። ከወሳኝ ተጫዋቾቻችን መካከል ካርቫሃል፣ አይደር ሚሊታው እንዲሁ ደግሞ ሌሎች ተጫዋቾችም ጉዳት ላይ ይገኛሉ። ነገር ግን እነሱ ይህንን ከባድ ጊዜ እንደሚያልፉትም እናምናለን ያለው ጉዳት ላይ የቆየው ጁድ ዴቪድ አላባም እንዲሁ ወደ ሜዳ ለመመለስም ተቃርቧል። የእሱ መመለስ ደግሞ ለሪያል ማድሪድ የበለጠ ጥንካሬን ይሰጣል ተብሎ ይታሰባል። ሪያል ማድሪድ በሁሉም ዘርፎች በአሸናፊነቱ እንደሚቀጥልም እንግዲህ ፍላጎት እንዳላቸው ጭምር ነው እየተገለጸ የሚገኘው። ፍሎሬንቲኖ ፔሬዝ ነው ይህንን ሀሳብ እንዲሁ የሰጠው። ሮድሪ ባሎን ዶር ይገባዋል፣ ነገር ግን የዚህ ዓመት ሳይሆን የባለፈው ዓመት ነው ብለዋል ፔሬስ። የሮስ ብላንኮቹ ፕሬዚደንት ፍሎሬንቲኖ ፔሬስ ሮድሪ ማሸነፍ የነበረበት የባለፈው ዓመት ባሎን ዶር እንደነበር ነው የገለጹት። ሮድሪ ምርጥ ተጫዋች ነው ያሉት ፕሬዚደንቱ ባሎን ዶር ማሸነፍ ይገባዋል፣ ነገር ግን በዚህ ዓመት አልነበረም፣ የባለፈው ዓመት ነበር የሚገባው ሲሉም ነው እንዲሁ የተደመጡት። ባሎን ዶር በዚህ ዓመት ለሪያል ማድሪድ ተጫዋች ነበር የሚገባው የሚሉት ፍሎሬንቲኖ ፔሬስ ጉዳዩ የአውሮፓ ዋንጫ ቢሆንም እንግዲህ ካርቫሃል ጋር ደግሞ በማለትም ይናገራሉ። ፕሬዚደንቱ አክለውም በዘንድሮ የባሎንዶር ሽልማት ለክለባቸው ተጫዋች ቪኒሲዮስ ጁኒየር ይገባው እንደነበር በመግለጽ ቪኒሲዮስ ሽልማቱን ለማሸነፍ ማድረግ ያለበትን ነገርም ሁሉ እንዲያደርግም ነው የጠየቅ ነው። ፍሎሬንቲኖ ፔሬስ በሳንቲያጎ በርናቢው ስለሚደረገው ኮንሰርትም ይናገራሉ። አሁን ላይ ሌሎች ጉዳዮችን እየተነጋገርን ነው። እንግዲህ ሌላኛው ሳንቲያጎ በርናቢው ከእግር ኳስ ውጪ ለሌሎች ስራዎች ላይም የመሰማራት ፍቃድ እንደሌለው በአንዳንድ ዲጂታል ሚዲያዎች ሲነገር አይተናል። በክለቡ ኮንሰርቶችን ማካሄድም እንዲሁ ደግሞ ልዩ ጥቅም ያለው ተግባር አይደለም። ከዚህ ኮንሰርት የሚገኘው ገቢ 1% ገደማ መሆኑን ነው ሁሉም ሰው ሆኖ እንግዲህ
ተቋም ማወቅ እንዳለበት እየተገለጸ የሚገኘው ሳንቲያጎ በርናቢው ዋና ዋና ዝግጅቶችን ማዘጋጀቱን ይቀጥላል ወይም ደግሞ አይቀጥልም የሚለው ጉዳይ የሚወሰነው ማዘጋጃ ቤቱ ነው ሲሉ እንዲሁ ተደምጠዋል። ፍሎሬንቲኖ ፔሬስ አንደኛ ስናስበው ስራውን የከተማዋን ገጽታ ለማሻሻል የሚረዳና ብዙዎችን የሚጠቅም ጉዳይ ነው። በድጋሚ ደግሞ እናገራለሁ፣ ከዚህ ስራም የምናገኘው ትርፍ 100% ብቻ ነው። የመኪና ማቆሚያውን በተመለከተ ትልልቅ መሰረተ ልማቶችን እንግዲህ ብዙዎችን ወደ ብዙውን ጊዜ እንግዲህ የመኪና ማቆሚያ አላቸው ተብሎ ይታሰባል። ነገር ግን 1/3 ለአካባቢው ነዋሪዎች እንደሚመደብ ነው ከማዘጋጃ ቤት የተሰማው። ሌላኛው የሚነሳው ነጥብ ደግሞ ሌስተር ሲቲ አሰልጣኙን አሰናብቷል። የፕሪሚየር ሊጉ ክለብ ሌስተር ሲቲ አሰልጣኝ ስቲቭ ኩፐርን ከአሰልጣኝነት ማሰናበቱ ነው ይፋ የሆነው። አሰልጣኙ ቡድኑን እንግዲህ እየመሩ በቼልሲ የ2-1 ሽንፈት እንደገጠማቸውም ይታወሳል። ሌስተር ሲቲ በውድድር ዓመቱ 10 ነጥቦችን በመሰብሰብ 16ኛ ደረጃ ላይም የሚገኝ ቡድን ነው። ሮናልዶ ሊጎበኘን ከሆነ ሊመጣ ይችላል ብሏል ሞሪኒሆ። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒሆ ክሪስቲያኖ ሮናልዶ በቀጣይ ፈናርባቼን ሊቀላቀል ይችላል መባሉን አስተባብለውታል። ሮናልዶ እንግዲህ ቱርክ በሳውዲ አረቢያና ፖርቱጋል መሀል ስለሆነ ሲያልፍ ምሳ ለመመገብ ወይም ደግሞ የዶሮ ጓደኛውን ሊጎበኝ ከሆነ ሊመጣ ይችላል ሲሉ ነው ሞሪኒሆ ዘገባው ላይ ሀሳባቸውን የሰጡት። ለፌነርባቼ ሊጫወት ይመጣል የሚለው ግን የሚጽፉትን አያውቁም ወይም ደግሞ ቀልድ ያዝናናቸዋል ሲሉ ነው ጆዜ ሞሪኒ የተደመጡት። ፌነርባቼን በማሰልጠን ላይ የሚገኙት ጆዜ ሞሪኒዮ እንግዲህ ከካሪያስፖር ጋር በነበራቸው ጨዋታ 6-2 በሆነ ውጤት ማሸነፋቸውን እናስታውሳለን። ፌነርባቼ በቱርክ ሊግ ከሊጉ መሪ ጋላታሳራይ በአምስት ነጥቦች ዝቅ ብሎ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። በአሰልጣኝ ጂያምፔሮ ጋስፔሬኒ የሚመራው አታላንታ ከፓርማ ጋር ያደረጉትን ጨዋታ 3-1 በሆነ ውጤት በማሸነፍ በአሸናፊነቱ ቀጥሏል። አታላንታ ማሸነፉን ተከትሎ በ28 ነጥቦች የጣሊያን ሴሪኤም በበላይነትን መምራት ችለዋል። አታላንታ በተከታታይ ያደረጋቸውን ያለፉት 7 የጣሊያን ሴሪኤ ጨዋታዎችንም በአሸናፊነት አጠናቋል። አታላንታ በሁሉም ውድድሮች ያደረጋቸውን እንዲሁ ደግሞ ያለፉትን 11 ጨዋታዎችም አልተሸነፈም። ክለቡ በተጨማሪ በ34 ጎሎችም በጣሊያን ሴሪኤ ብዙ ግቦችን ያስቆጠረው ክለብ ነው። በትናንትናው ጨዋታ የአታላንታው አሰልጣኝ ጂያምፔሮ ጋስፔሬኒ 4ኛ ዳኛው ተገቢ ባልሆነ መልኩ እንግዲህ አናግረነዋል በሚልም በቀይ ካርድ ከሜዳም መሰናበታቸው ነው እየተገለጸ የሚገኘው። በዚህ መሰረት አሰልጣኙ አታላንታ በቀጣይ በሴሪኤው ከሮማ አቻው ጋር በሚያደርገው ተጠባቂ መርሃ ግብር ቡድናቸውን እንደማይመሩ ተገልጿል። ለአራተኛው ዳኛው እኔን ሳይሆን ጨዋታውን እንዲመለከትም ስለነገርኩት ነው ዋና ዳኛው ቀይ ካርድ ከሜዳ ያሰናበተኝ ብለዋል ጂያምፔሮ ጋስፔሬኒ። ዲያን ኮሊሴቭስኪ ለቶትንሃም መጫወት የለበትም ብለዋል ጋሪ ኔቨል። በተንታኝነት እያገለገለ የሚገኘው የቀድሞ ተጫዋቹ ጋሪ ኔቨል ዲያን ኮሊሴቭስኪ በማንቸስተር ሲቲ ጨዋታው ላይ ያሳየው ብቃት እንዳስደሰተው ይገልጻል። ለቶትንሃም ክብር እንዳለው የገለጸው ጋሪ ኔቨል ይሁን እንጂ ኮሊሴቭስኪ በትልቅ ክለብ መጫወት ይችላል በማለትም ነው ያነሳው። ጋሪ ኔቨል እንግዲህ አክለው ኩሊሴቭስኪ በሪያል ማድሪድ፣ ባርሴሎና እና ባየር ሚኒክ መጫወት የሚችል አይነት ተጫዋች ነው ሲልም ተደምጠዋል። ዲያን ኩሊሴቭስኪ በዘንድሮ የውድድር ዓመትም ከየትኛውም የፕሪምየር ሊግ ተጫዋች በበለጠ 33 የግብ ዕድሎችን ፈጥሯል። 4-0 ስትሸነፍ ብዙ ማውራት አትችልም ብሏል ጋርዲዮላ። በቶትንሃም ከባድ ሽንፈት የገጠመው ማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ያሉበት ሁኔታን ለመቀየር እንደሚጥሩ ነው የገለጹት። 4-0 እንግዲህ ስትሸነፍ ደግሞ ብዙ ማውራት አይጠበቅብም ያሉት ፔፕ ጋርዲዮላ ለቶትንሃም እንኳን ደስ አላችሁ ማለት እፈልጋለሁ ሲሉም የተደመጡት ተከታታይ ጨዋታዎችን መሸነፍ እንግዲህ አልለመደብንም፣ ነገር ግን ተፈጥሯል። ይህንን ሁኔታ ደግሞ ለመቀየር የምንችለውን ሁሉ ማድረግም እንዲሁ አለብን ሲል ነው ጋርዲዮላ የተደመጠው። ሄላስ ቬሮና ለአሜሪካው ባለቤት ሊሸጥ ነው። የአሜሪካው ኢንቨስትመንት ፈንድ እንግዲህ ይህንን ክለብ ሊሸጥ እንደሆነ ነው ዘገባዎች እያሳዩ የሚገኙት። ከዛ በተጨማሪ የሄላስ ቬሮና ባለቤትም ድርሻውን ሊገዛ መሆኑን የተነገረው ይህንን ተከትሎ 50% የሚሆኑትን የጣሊያን ሴሪኤ ክለቦች በሰሜን አሜሪካ ባለሀብቶች ባለቤትነት የሚያዝ ይሆናል። ከዚህ በፊት ኢንተር ሚላን፣ ኤሲ ሚላን፣ ሮማን ጨምሮ 9 ክለቦች በአሜሪካን ባለቤቶች የተያዙ ክለቦች ናቸው። የአሜሪካም እንግዲህ ቴክሳስ ኢንቨስትመንት ፈንድም የሄላስ ቬሮናን ባለቤትነት ለመቆጣጠር እንግዲህ ከ70-80 ሚሊዮን ዩሮ እንደሚከፍሉ ነው የሚነገረው። የክለቡ ሽያጭ የፈረንጆች አዲስ ዓመት ከመግባቱ በፊትም ይጠናቀቃል ተብሎ እንደሚጠበቅም ስካይ ስፖርት ዘግቧል። ሃንስ ፍሊክ ከትላንትናው ጨዋታ በኋላ ሀሳቡን ሰጥቷል። ለ10 ደቂቃዎች ብቻ አልነበረም ዛሬ በጨዋታው ላይ
መጥፎ ነበርን ከበደመኛው ደረጃ እንግዲህ ምንም አይነት ደግሞ ነገር የቀነስነው ነገር እንደሌለ ለመግለጽ ፈልጋለሁ ብሏል። ሁሉም ሰው ሴልታ ቪጎ አስቸጋሪ ቡድን ነው ይላል። ያንን ዛሬ በደንብ አይተነዋል። ከዛ በተጨማሪ ደግሞ ነገር ግን ይህ ሰበብ አይደለም፣ የተሻለ መጫወትም አለብን፣ የማስተዋል ጉዳይ ነው ሲልም ይናገራል። ወደ ኋላ ተመልሰን ምን ማድረግ እንዳለብን፣ እንዴት መጫወት እንደምንፈልግና ማተኮር አለብን። ምናልባትም አንዳንድ ጊዜ ቀላል ይመስላል፣ ነገር ግን እንደዚህ አይደለም። ሁሉም ሰው እንግዲህ በእኛ ላይ ያላቸውን የመጫወትም ተስፋ ይፈልጉታል፣ እኛን ለማሸነፍም ይገባሉ ሲል የተደመጠው። ይበልጥ ወሳኝ የሆነው የቀይ ካርዱ ጉዳይ ነው ወይስ የኩንዴ ስህተት ተብሎም ተጠይቆ ነበር። ሁለቱም ውጤቱ የጠቅላላው ግጥሚያ ውጤት ነው። በጣም ጥሩ ስህተቶች፣ ብዙ መጥፎ ቅብብሎች፣ የኳስ ጥፋቶችን እንዲሁ ደግሞ ሲከፍት እንደነበር ነው እየተመለከትን የምንገኘው። ይህ ውጤት በብረስት ግጥሚያ ላይ ተጽዕኖ ይኖረዋል ተብሎም ተጠይቆ ነበር። ከጨዋታው መጠናቀቅ በኋላ ሀሳቡን የሰጠው ሰውም ስለዚህ ጉዳይ ወይም ደግሞ ከዚህ በፊት ተናግሬዋለሁ፣ ያጨዋታችን ውጤት ነው እንግዲህ በ80 ወይም 85 በመቶ ወይም ደግሞ 90 በመቶም አቅማቸውን ሲጫወቱ ማሸነፍ አይችሉም። ያ በቂ አይደለም፣ ለማሸነፍም 100% አቅምን መስጠት ትችላለ ሲል ነው የተደመጠው። መጥፎ ጨዋታ ተጫውተናል፣ እናም ከተጫዋቾች ጋርም መነጋገር አለብን ሲል ነው ፔፕ ጋርዲዮላ ሀሳቡን የሰጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደም የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። ፏድባሮ ፕሮግራሙን እየመራው ከእናንተ ጋር ቆየኝ። መልካም ጊዜ ይሁንላችሁ።